ኢንተርፕራይዞችን በማጠናከር የስራ አጥ ቁጥርን ለመቀነስና የምርት አቅርቦትን ለማሳደግ የአዲስ አበባ ከተማ አስተዳደር በርካታ ስራዎችን እየሰራ መሆኑ ይታወቃል። የከተማ አስተዳደሩ በተለይ አምራች ኢንተርፕራይዞችን የበጀትና የቦታ ችግር በመቅረፍ የወጪ ንግድ ስራዎችና ተኪ ምርትን በአገር ውስጥ የማምረት ስራዎችን በልዩ ትኩረት እየደገፈ ይገኛል። በቦሌ ክፍለ ከተማ የሚገኙ አምራች ኢንተርፕራይዞችን በከተማ አስተዳደሩ የሚደረገው ድጋፍ ለበርካቶች የስራ እድልን ለመፍጠር እንዳስቻላቸው ይጠቁማሉ። ስንጀምር ትንሽዬ ነበረ። ትንሽዬ ጋርመንት አንድ መስመር የምታክል 20 ሰራተኛ የማይሞላባት ነበረ። አሁን እንግዲህ በስራችን ጋርመንቱ ብቻ ከ80 በላይ 80 እና ከዛ በላይ የሆነ ኦን ኤንድ ኦፍ ስለሚሆን ማለት ነው። ህትመቶቹን ሲጨምር ከ120 በላይ ሰራተኞች በስራችን ይዘን እየሰራን እንገኛለን። ገና ስንጀምር እኛ በቤት ክራይ ነበረ ተከራይተን ስንኖር የነበረ ወደ 5-6 እያለ ወደ 10 ሰዎች ነበሩ እንዲህ ተጣበን ስንሰራ የነበረው እና ቡና ደግሞ ራሱን የቻለ ሴክተርና የራሱ ቦታ ያስፈልገው ነበረ። እንዲሁ መንግስት መጥቶ ባየን ሰዓት ላይ ይሄንን የቡናውን ያው አዋጭና ኢትዮጵያ ያላትን ነገር ከፍ ማድረግ ስለነበረ እዚሁ ጃክሩስ አካባቢ ኢንዱስትሪ መንደር ሰጠን። መንግስት በሰጠን ቦታ ላይ የተሻለ ከ20 እስከ 30 ሰራተኞች ባሉት ሰራተኞች ቀጥረን እያሰራ እንገኛለን። በቅርቡ ከከተማ አስተዳደሩ የተበረከተው የቦታ ማስፋፊያ ለዚህ ኢንተርፕራይዝ ማደግና የሰራተኞች ቁጥርንም በመጨመር በርካታ የስራ እድልንም ለመፍጠር ትልቅ አቅም እንደሚሆንም ተመላክቷል። በከተማ አስተዳደሩ በክፍለ ከተሞችም ከፍተኛ ድጋፍ እየተደረገልን ነው። የቦታ የአቅም ግንባታ፣ የካፒታል ክሬዲቶች የምናገኝበትን ሜካኒዝም እየተፈጠረልን ነው እና ይሄ ምንም ጥርጥር የለውም ያለን ላይ እንድንጨምር እኛ ሞር በደንብ ፎከስ ማድረግ ያለብን ኤሪያ ላይ ፎከስ እንድናደረግ ሸክሞቻችንን በደንብ አቅሎልናል። ይህ ደግሞ ጥሬ ቡና ላይ የተለያዩ እሴቶችን በመጨመር ልክ እንደዚሁም ደግሞ አስተሻሸጉንም ጨምሮ ኢትዮጵያዊ መልክና ለዛ እየሰጠ እስከ ውጭ ሀገራት ድረስ በአየር መንገዶች ላይ ጭምር የኢትዮጵያን ቡና እያስተዋወቀ የሚገኝ ኢንተርፕራይዝ ነው። ኢንተርፕራይዞችን ማሳደግና መደገፍ የሀገር ውስጥ የስራ እድል ፈጠራን ከመጨመር ባለፈ ለውጭ ምንዛሪ ማስገኛ እንደዚሁም ደግሞ የኢትዮጵያን ቱሪዝም ለማሳደግና ለመደገፍም ትልቅ አቅም የሚፈጥር መሆኑም ተመላክቷል። መንግስት በሚያደርግልን ድጋፍ ላይ በብድርም በቦታ ምክንያትም ያደረገልን ነገር ከመካከለኛ አሁን ላይ እኛ ትልቅ ኢንዱስትሪ ፈጥረን የስራ እድልንም ብዙ ሰራተኞችንም ቀጥረን የምናሰራበት ብዙ ኦፕሽኖችን አድርጎልናል። ያው ይሄንንም ደግሞ የእኛ ጥንካሬ ስለሚወስነው ብዙ ስራዎችን ሰርተናል። በኤርፖርት ላይም እንደ ቱሪዝም ኢትዮጵያ ኮፊ ቱሪዝም ብለን ኤርፖርት ላይ ለሁለት ዓመት እያስተዋወቅን እየሸጥን እንዲሁም ዶላር በማስገኘት ሰርተናል። የአነስተኛና ጥቃቅን አንቀሳቃሾችን ወደ ኢንዱስትሪ ልማት በማሳደግ ለቴክኖሎጂ ሽግግርና ለበርካታ ወጣቶች የስራ እድል የመፍጠር አቅም ያለውን የአምራች ዘርፍ እንዲጠናከር በስፋት እየሰራን ነው ሲሉ በቦሌ ክፍለ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽህፈት ቤት ኃላፊ አቶ መስፍን ታደሰ ለአዲስ ቴሌቪዥን ተናግረዋል። ሀገሪቱ ከምትፈልገውና ከዚህ ከጥቃቅንና አነስተኛ ወደ ኢንዱስትሪ ዘርፉ ከማሻገር አንጻር ትልቁ ሚና ያለው የዚህ የማኒፋክቸሪንግ ዘርፉ ላይ ነው ትኩረት ያደረግነው። ከተማ ግብርናና ማኒፋክቸሪንግ ኦልሬዲ እዛው አንድ ውስጥ ስለሆኑ እሱ ላይ ነው ትኩረት ያደረግነው። የተለያዩ የስራ ዘርፍ የተደራጁ ማህበራት እየተጠቀሙባቸው ያሉ ማዕከላት በእድሜና በአገልግሎት ብዛት ያረጁ በመሆናቸው ከፍተኛ በጀት በመመደብ የእድሳትና እንደ አዲስ የመገንባት ስራ እየተከናወነላቸው መሆኑንም ነው አቶ መስፍን ታደሰ የገለጹት። ገንዘብ ለወጣቱና ለሴቱ ተጠቃሚነት ወደ 49 ሚሊዮን ለሼድ ግንባታ በዋና ስራ አስፈጻሚ ከኛ በጀት ውጪ ከሁሉም ከኛም ከእያንዳንዱ ሴክተር ከ500 ሺህ እስከ 7 ሚሊዮን እንዳለው የብር መጠን አስወስኖልን አሁን ወደ ስራ ለመግባት የቦታ ልየታ እያደረግን ስላለ ማኒፋክቸሪንግ ዘርፉ ላይ ያተኮረ ነው እነኚህን ስራዎች የምንሰራውና በዛ ደረጃ ነው ያለንበትና ከሼዶች ጋርም ተያይዞ ለሼዶች እንግዲህ ሳቢና ማራኪ እንዲሆኑና ሌሎች አካላትም ይሄ ማኒፋክቸሪንግ ዘርፉ ላይ መጥተው ሲያዩ ወደ 27 ሚሊዮን ብር የከተማ አስተዳደሩ በአምና በለቀቀልን እንደገና ጥገና አድርገንላቸው። በ2014 በጀት ዓመት በአነስተኛና መካከለኛ ኢንተርፕራይዞች ከ148,000 ዜጎች በላይ የስራ ዕድል የተፈጠረላቸው ሲሆን በ2015 በጀት ዓመትም አምራች ኢንተርፕራይዞችን ለመደገፍ ከ1.6 ቢሊዮን ብር በላይ የስራ ማስኬጃ ብድር ለማቅረብ እቅድ ተይዟል።